የሚከተሉት ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። የአዲስ አበባና የኦሮሚያን አስተዳደራዊ ወሰን በአዲስ መልክ የማካለል እንቅስቃሴ ተጀመረ። የቱሉ ዲምቱ ኮንዶሚኒየም የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ እንደተካለለ ተሰምቷል። ሌሎች ቦታዎችንም ለኦሮሚያ መሰጠታቸው ተነግሯል። አቶ ክርስቲያን ታደለም በዚህ ውሳኔ ላይ ድምፁን አሰምቷል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በምዕራቡ ዓለም በብሔር ብሔረሰቦች በተፈጠረ ግጭት ምክንያት መገለል እንደደረሰባቸው ተሰማ። እንደዚሁም ደግሞ የአማራ ክልል ለኢትዮጵያ እግር ኳስ ፌዴሬሽን ለፕሬዝዳንትነት አቶ መላኩ ፈንታን በእጩነት ማቅረቡ ተነግሯል። ሳፋሪኮም ከመድረሱ የብሔር ጥግ በመስጠት ተቃውሞ ከኦሮሞ አክቲቪስቶች ደርሶበታል። የኦሮሞ አክቲቪስቶችና ኦኤምኤን ሳፋሪኮም የቴሌ ኩባንያ ላይ ተቃውሞ ማሰማት ጀምረዋል። እነዚህና ሌሎች ጉዳዮችን ጨምረን ዝርዝር መረጃን ይዘናል። ታዲያ እናንተም እስከ ፍጻሜው አብራችሁ እንድትቆዩ እየጠየቅን የቻናላችን ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንላለን። ወደ ዝርዝር መረጃዎቹ እንሄዳለን። የአዲስ አበባና የኦሮሚያን አስተዳደራዊ ወሰን በአዲስ መልክ የማካለል እንቅስቃሴ ተጀመረ። ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰንም አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን ዋዜማ ከሁለቱም ወገኖች ካሉ ምንጮች ሰምታለች። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆንም እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች ተለይተዋል። ማክሰኞ ዕለት ከአዲስ አበባ መስተዳደር ምንጮች እንደተሰማው ከሆነ አጠቃላይ የከተማዋ አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶችም ለየክፍለ ከተማና ወረዳ ኃላፊዎች እንዲያውቁት ተደርጎ ወደ ተግባር እንዲገባ መመሪያ ተላልፏል። ለገጣፎ፣ የካባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም ሁለትና ረጲና ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ናቸው የተባለው። በሰሜን አዲስ አበባ እንጦጦ ከኬላ እስከ ወረዳ 01፣ 06 እና 07ም ሽግሽግ ይደረጋል ተብሏል። የወረዳና የክፍለ ከተማ አመራሮችም የወሰን ማካለል የሚነካቸውን አካባቢ ነዋሪዎች እንዲያወያዩ መመሪያ ተሰጥቷቸዋል። ሁለቱን አስተዳደሮች በአዲስ ወሰን ለመለየት ተፈጥሯዊና ሰው ሰራሽ የሆኑ ምልክቶችን በመጠቀም ጥናት የሰራ አንድ ቡድን ከአዲስ አበባ ክፍለ ከተሞችና ወረዳዎች እንዲሁም ከአዲስ አበባ ጋር ከሚዋሰኑ የኦሮሚያ ክልል አስተዳደሮች ጋር ውይይት ማድረጉን ዋዜማ ሬዲዮ ተረድታለች። ባለፈው ሳምንት መጨረሻ ቅዳሜ ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማና የከተማ አስተዳደሩ አመራሮች ከኦሮሚያ ደግሞ የገላን ክፍለ ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት መደረጉን ዋዜማ ሰምቻለሁ ብላለች። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል። ይህ ማለት የቱሉ ዲምቱ ኮንዶሚኒየም በተለምዶ ፕሮጀክት 11 የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ ክልል እንደሚካለል ተሰምቷል። ወረዳ 13ም በዚሁ አካባቢ ርክክብ ለማድረግ እየተዘጋጀ እንደሆነ ከወረዳው አመራሮች ለማወቅ ተችሏል። በዚህ ወረዳ አስፓልት ተሻግሮ ያሉት ማለትም የደቡብ አፍሪካ ዩኒቨርሲቲና በተለምዶ ፕሮጀክት 12 እየተባለ የሚጠራው የቱሉ ዲምቱ የጋራ መኖሪያ ቤት አካል የሆነው ስፍራ እንዲሁም ዓለም ባንክ እየተባለ የሚጠራው ሰፈር በአዲስ አበባ አስተዳደር ውስጥ እንዲጠቀለሉ ተለይቷል። በአንድ ወቅት የውዝግብ መንስኤ የነበረው የኮዬ ፈጬ የጋራ መኖሪያ ቤት ያለበት ወረዳ 9 ሌላው ከአቃቂ ቃሊቲ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያውና በዙሪያ ያሉ አዳዲስ ስፍራዎችን በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክረ ሐሳብ ቀርቦባቸዋል። በዚህ ወረዳ 9 ሄኒከን ቢራና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አካባቢና በዚያው ስፍራ ያሉ የቂሊንጦ የጋራ መኖሪያ ቤቶች በአዲስ አበባ አስተዳደር ስር ይቀጥላሉ ተብሏል። በዚሁ አቃቂ ቃሊቲ ክፍለ ከተማ የኮዬ ፈጬ ኮንዶሚኒየምን ተከትሎ ያሉት ወረዳ 10ና 11 እስከ ጎሮ መዳረሻ ድረስም ከአስፓልት በስተቀኝ ኦሮሚያ ውስጥ እንዲካል ስር እንዲቆዩም ለማወቅ ተችሏል። የቴክኖሎጂ ዘርፍ አገልግሎትና ኢንቨስትመንት ማዕከል የሆነው አይሲቲ ፓርክ አዲስ አበባ ውስጥ ይቀጥላል። በሌላ በኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ወሰን የገላን ኮንዶሚኒየምና አካባቢው በአዲስ አበባ ከተማ አስተዳደር ውስጥ ሲቀጥልም አስፓልቱን ተሻግሮ በስተግራ ያለው የአባ ሳሙኤል ማረሚያ ቤት አካባቢዎች በኦሮሚያ እንዲካለሉ ታስቧል። የወሰን ማካለሉ ጥናት ውስጥ ከዚህ ቀደም በስራና ክህሎት ሚኒስትር ሙፍሪያት ካሚል መሪነትም ጉዳዩን እንዲከታተሉ ተቋቁሞ የነበረው ቡድን ይሳተፍበት አይሳተፍበት የታወቀ ነገር የለም። በሌላ በኩልም እንዲሁ የወሰን መካለሉ ስራ የሚነካቸው አካባቢዎች በስድስተኛው ሀገራዊ ምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ ጉዳዩ የአዲስ አበባ ምክር ቤት በሂደቱ ላይ የህዝበ ውሳኔ ይኑር አይኑርም እስካሁን የተገለጸ ነገር እንደሌለ ለማወቅ ተችሏል። ዘ ሀገርና ህዝብ በፍጹም ሰላምና መረጋጋት ውስጥ ሳይሆኑ የህዝብን ዘላቂ መብቶች፣ ፍላጎቶችና ጥቅሞችን የሚነኩ ጉዳዮች በሙሉ በይደር ቆይተው የሀገራዊ ምክክሩ አካል እንዲሆኑ መክራለሁ ሲል የፓርላማ አባሉ አቶ ክርስቲያን ታደለ ጥብቅ መልእክት አስተላልፏል።
ከዚህ አንጻር ይላል አቶ ክርስቲያን ታደለ። ከዚህ አንጻር በኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር መካከል ያለው የወሰን ማካለል እንዲሁም ከተመረጡ ከ9 ዓመታት በላይ በሆናቸው የወረዳ ዞንና ክፍለ ከተማ ምክር ቤቶች የሚወሰኑ የክልል እንሁን ወይም እንጠቃለል ዘላቂ ውሳኔዎች የህዝብ ይሁንታ ያልተጠየቀባቸውና ህዝባዊ ፈቃደኝነትን ያላገኙ በመሆኑና አሁን ላለንበት ፈታኝ ሀገራዊ ሰላምና መረጋጋት በእንቅርት ላይ ጆሮ ደግፍ ከመሆኑ ያለፈ ረብ ስለማይኖራቸው መንግስት፣ የፖለቲካ ፓርቲዎችና ምልአተ ህዝቡ በጥንቃቄ እንዲመዝናቸው አደራ ማለት እፈልጋለሁ ሲል አቶ ክርስቲያን ታደለ ጥብቅ የተባለ መልእክቱን አስተላልፏል። በሌላ መረጃ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በምዕራቡ ዓለም በብሔር ብሔረሰቦች በተፈጠረ ግጭት ምክንያት መገለል ደርሶባቸዋል ሲል አፍሪካን ኢንተለጀንስ ዘገበ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በምዕራቡ ዓለም በብሔር ብሔረሰቦች በተፈጠረ ግጭት ምክንያት ጥግ ቆመዋል። የመንግስት ርዕሰ መስተዳድሮችና የአማራ ፖለቲካ ሊቃን ጥምረት በክሬ ተንጠለጠለ ነው ሲልም የአፍሪካን ኢንተለጀንስ ዘግቧል። በቶሌ የተፈጸመው እልቂትና በአማራና ኦሮሞዎች መካከል በምዕራቢቱ የሀገሪቱ ክፍል የተከፈተው የዘር ጥቃት በአዲስ አበባ ለአብይ አህመድ አሊ ህይወትን አስቸጋሪ አድርጎታል ሲልም ዘገባው ጠቅሷል። በሌላ መረጃ የአማራ ክልል ለኢትዮጵያ እግር ኳስ ፌዴሬሽን ለፕሬዝዳንትነት አቶ መላኩ ፈንታን በእጩነት ሲያቀርብም ለስራ አስፈጻሚ ኮሚቴነት ደግሞ አቶ ያየህ አዲስን አቅርቧል። የአማራ ክልል እጩ የሆኑት በፌዴሬሽን መሪነት ወንበር ቢመረጡ ለክልሉ እግር ኳስ ስፖርት እድገት ሆኖ ለውድድሮች ወደ ክልሉ መምጣት ጉልህ ድርሻ ይኖረዋል ተብሏል። ለፕሬዝዳንትነት እጩ ከሆኑት አቶ መላኩ ፈንታ የቀድሞ የገቢዎች ጉምሩክ ሚኒስትር ያሁኑ የአልማ ኃላፊ ሆኖ ቢመረጡም ጥሩ ይሆናል እና በሌሎች ተቋማት ያሳዩትን ትጋት፣ ንቃት፣ ዘመናዊነትን የተላበሰ አሰራርም ወደ ፌዴሬሽኑ በማምጣት ለሀገሪቱ እግር ኳስ እድገት ይሰራሉ፣ ለክልሉም ይጠቅማሉ ተብሎ ይጠበቃል። ለስራ አስፈጻሚ ኮሚቴ እጩ የሆኑት አቶ ያየህ አዲስ ለስፖርቱ ቅርብ የሆኑ የአማራ ክልል ወጣቶችና ስፖርት ቢሮን ኃላፊ ሆነው የመሩም የባህር ዳር ኢንተርናሽናል ስቴዲየም እንዲገነባ በግንባታም ወቅት ገንዘብ እንዲመደብ እንዲሰባሰብ ትልቅ ስራን የሰሩ ናቸው። መመረጣቸው ለክልሉ ስፖርት መልካም ነው፣ ለሀገርም ጥሩ ነው ተብሏል። በስፖርቱ መድረክ የክልላችን ሰዎች ወደ መሪነት ባለመምጣት ያለው ክፍተት በቅርቡ አትሌቲክስ ፌዴሬሽን የአትሌቲክስ ውድድር ዝግጅትን አፋችን ላይ ነጥቆ አዋሳ የላከበት ሂደት ማየት በቂ ነው ተብሏል። የክልሉ ተወካዮች እንዲመረጡ ልንንቀሳቀስ ይገባል የሚል መልእክትም ከአማራ ክልል ተላልፏል። ምርጫው ነሐሴ 21 ይደረጋል። የክልሉ እጩዎች በዚህ የምርጫ ውድድር ፉክክር አልፈው እንዲመሩ እንዲሰሩ መንቀሳቀስ ያስፈልጋልም ተብሏል። ፌዴሬሽን ውስጥ ወካይ ሲኖር ለክለቦቻችንም ሆነ ለክልሉ ስፖርት መልካም ነው የሚል መልእክት ከአማራ ክልል ደርሶናል።